ሰላም፣ እንዴት ናችሁ? የአክሳቲው ቤተሰቦች፣ ዛሬ ደግሞ ያዘጋጀሁትን ቪዲዮ አራስ መጠየቂያ ብየዋለው። አራስ ቤት ስንሄድ እኛም በቀላሉ የምናዘጋጀው እንዲሁም ደግሞ ለምንወስድላትም አራስ ደስ ብሏት ልትመገበው ትችላለች ብዬ ያሰብኳቸውን በራሴ ተሞክሮ እኔ ሰው አምጥቶልኝ የወደድኳቸው እኔም ደግሞ ለሰው መውሰድ ለአራስ መውሰድ መወዳቸውን ነገሮች ነው ያዘጋጀሁት ዛሬ። መጀመሪያ ያዘጋጀሁት ያው እንደምታዩት ብርዝ ነው። ማር በጣም ለጡት ወተት በጣም ጠቃሚ ነው። እንዲሁም ደግሞ ያው ልጅ መውለድ ቀላል ነገር አይደለም አይደል? በጣም ከፍተኛ የሆነ ህመም አለው በውስጣችን ሁላችንም እንደምናውቀው፣ እና ያንን ህመም ደግሞ ማር፣ ትክክለኛ ማር ካገኘን በጣም ያክማል። እኔ በጣም ስለጠቀመኝ ነው። ብቻ ንጹህ ማር ማግኘታችን እርግጠኛ መሆን አለብን። አሁን የኔ ልኬት እንዴት ነው? እቺ የምታዩት ሀይላንድ 237 ኤምኤል ናት። በእሷ ሶስት ካደረግኩኝ በዚህ ሁለት ማለት አንድ አራተኛ ነው ኩባያው፣ ግማሽ ኩባያ ማር ነው ማረገው ማለት ነው። በተቻለኝ አቅም እንደዚህ ለአራስ ስወስድ ብርዝ ባይቀጥን ጥሩ ነው እላለሁ። ለምን ከቀጠነ በቤታቸው አጋጣሚ ማር ከሌለ ምን ያደርጉታል? መቼም ግዴታ በማር ነው የሚሆነው አይደል? እና ደግሞ እኛ ወፈር አድርገን እንልክላቸው እና እነሱ ደግሞ ወይ ውሃም ወይ አምቦ ውሃም እየጨመሩ ይጠቀማሉ ማለት ነው። በሀይላንዷ ደግሞ አምስት ካደረግኩኝ በዚህ በአንድ አራተኛው ኩባያ ሶስት ማር አደርጋለሁ ማለት ነው። እኔ በተቻለኝ አቅም ወፈር አድርጌ ነው የምበጠብጠው። ለምን ያው መቼም ጥቅሙ ያ ነው ብዬ ነው። እና ይኸው እንደዚህ አድርጌ አዘጋጅቸዋለሁ። በንጹህ በውሃ ማስቀመጫ እቃ ውስጥ አድርጌዋለሁ። እንዳይፈስ ነው በጣም ያልሞላሁት። ይኸው እንደምታዩት ወፈር ያለ ነው፣ ቀጭን የሚባል አይደለም። ሁለተኛ ደግሞ ያው በሀገራችን ለአራስ አንደኛ ምርጫ የሆነው ያው ቂንጬ ነው። ቂንጬ ስቀቅል ደግሞ አንድ ኩባያ ቂንጬ ካረኩኝ ሁለት ኩባያ ውሃ አድርጌ ነው የምጠደው። ይኸው እንደሱ ነው ያደረግኩት። አሁን በደንብ አድርጌ ቂንጬውን አጥቤዋለሁ። ቂንጬው እንደምታዩት የሀገራችን ቂንጬ ነው። አሁን ምን አደርጋለሁኝ? እሳቱን በጣም መጨረሻ ላይ ነው የማደርገው። አሁን ቁጥር ካለው ራሱ አንድ ወይም አንድ ሁለት ቁጥር ላይ በጣም በቀስ ባለ እሳት ክድን አድርጌው ራሱ ነው ብስል የሚለው። ይኸው እንደምታዩት ፍርፍር ብሎ በጣም የሚያምር ሆኖ ነው የበሰለልኝ። በጣም ነው ደስ ያለኝ። ያው ደግሞ ለሰው የምንወስደው ነገር ላይ ሲሆን መጀመሪያ እኛ በምንወስደው ነገር ከተደሰትን በእርግጠኝነት የወሰድንለትም ሰው እንደሚደሰት ምንም ጥርጥር የለውም። አሁን ቂንጬው እስኪቀዘቅዝ ድረስ ክትፏችን እናዘጋጃለን። እኔ ክትፎ በጣም ነው የምወደውና ለሚወድ ሰው ሁሉ ክትፎ በወስድ በጣም ደስ ይለኛል፣ ስፔሻሊ ለአራስ። ያው ቆንጆ አርጌ ቅቤ እናንጥር ያለው ትንሽ እርድ በተን አርጌበት ነበር፣ ግን ይሁት በጣም ቢጫ አርጎታል። ቢሆንም እርድ ጠቃሚ ነገር ስለሆነ አልጠላሁትም። እና ደግሞ ለአራስም ለማንኛውም ሰው ክትፎ ስንልክ ብዙ ጊዜ ጥሬ ቢሆን ይመረጣል። ለምን እነሱ እንደፈለጉ ለብለብም ገባ ያለውም አድርገው እንዲመገቡ በተቻለኝ አቅም ሚጥሚጣም ኮረሪማም አድርጌ ያን ያህል በጣም ሳላበዛበት ነው እያረኩ ያለሁት። ለምን ካነሰው መቼ ሚጥሚጣና ኮረሪማ ስለማይጠፋ በቤታችን አድርገው ይመገባሉ ብዬ ስላሰብኩ ነው። ጨውም አላበዛውም፣ አንድ ማንኪያ ብቻ ነው ያረኩት። ጫና ልለውም ቀስ ብዬ ገልበጥ ገልበጥ አድርጌ ብቻ እንዲዋሃድ አደርገዋለሁኝ፣ ቅቤውና ስጋው ማለት ነው። እኔም በቅርብ ጊዜ ስለወለድኩኝ ያው መቼም ለራሴ በጣም የጠቀሙኝን እና በጣም ደስ ብሎኝ የተመገብኳቸውን ነገሮች ነው በተከታታይ የማቀርብላችሁ። ያው ቪዲዮ እንዳይረዝምባችሁ ብዬ ነው ዛሬ ትንሽ ብቻ ያዘጋጀሁት። እንዲሁ በሚቀጥለውን ቪዲዮ ላይ በጣም የጠቀሙኝን በጣም የወደድኳቸውን ነገሮች አቀርብላችኋለሁ። ያው እንደዚህ አድርጌ ለወስ ለወስ አድርጌ ጣባይን አዘጋ ያው በጣባ ሲሆን ደስ ስለሚል ነው እንጂ ግዴታ አይደለም በጣባ መላክ። በማንኛውም ሳህን፣ በጠርሙስ ሳህን አድርገን መላክ እንችላለን። ያው ከታችም ትንሽ ቅቤ አድርጌበታለሁ።
ብዙ ጊዜ ደግሞ ገጥፎ ሲዘጋጅ ከላይ ቅቤ በደንብ ይደረጋል፣ ግን ከታች ያለው በጣም ስለሚጎዳ ይኸው መሀል ላይም ትንሽ ቅቤ መረቅ አድርጌበታለሁ። ያው መቼም ክትፎ ምንም እኮ ሌላ ጣዕም የለውም አይደል? የምናደርገው ቅቤ፣ ኮረሪማው፣ ሚጥሚጣው፣ ጨው ነው ጣዕም የሚሰጠው አይደል? ስለዚህ በተቻለን አቅም ባለን ነገር ቅመም ብናደርገው ደስ ይላል። ያው አዘጋጅቸዋለሁ። ከላይ ደግሞ ያው እንደተለመደው ትንሽ ቂቤ በጣም ትንሽ አድርጌበታለሁ። እንደዚህ አሳምረን መቼም እንደዚህ አሳምረን ከላክን በኋላ እኛ ከተደሰትን በኋላ እርግጠኝነት የምንወስድለትም ሰው ይደሰታል። አሁን ደግሞ ወደ ቅንጫችን እንመለስ። ያው ቅንጨውን ቅድም አይታችሁታል፣ ቆንጆ ሆኖልኛል። በትኩሱ ከፈለጋችሁ ቅቤ ማፍሰስ፣ እሱ አንድ አማራጭ ነው። ሁለተኛው አማራጭ ደግሞ እኔ የምወደውና የተመቸኝ አማራጭ ይሄኛው ነው። በጣም ትንሽ የአንድ ሽንኩርት አንድ አራተኛ የምትሆነው ነው እዚጋ ያደረግኩት። ዘይት እንደምታዩት አላበዛሁበትም። ከክትፎ ላይ ግን ቀነስ አድርጌ ለብለብ አደረግኩና አሁን እሱን ነው እያረግኩ ያለሁት። ይሄኛው አሰራር እኔ በጣም ነው የወደድኩት። በጣም ነው የሚጣፍጠው። ትንሽ ቀንሼ ከክትፎ ላይ ለብለብ አረግኩትና አሁን ያዘጋጀሁትን ቅድም ያያችሁትን ቀዝቀዝ ብሎልኛል። ቅንጨው በትኩሱ ካረግ ነው ያው ትንሽም ቢሆን ያው መቼም ቅንጭ እንትን አይደል ሲበስል የመያያዝ ባህሪ ስላለው እንዳያያዝብን ትንሽ ቀዝቀዝ አድርጌዋለሁ። አሁን እንደዚህ ግን እናንተ ክትፎ ከሌላችሁ ማንኛውንም ቀይ ስጋ፣ የተከተፈ ቀይ ስጋ ማድረግ ይቻላል። ያው ቅቤና ሚጥሚጣ ማድረግ ይኖርባችኋል። ኮረሪማም እንደዚሁ። ያው እንደምታዩት ቅንጬ ቆንጆ ሆኗል። ትንሽ ቃሪያ ግን አረጋለሁ እዚህ ጋር እኔ በጣም ጣዕሙ ስለወደድኩት ከቃሪያ ጋር ይሄንን እኔ በልቼ አልጠግበውም። በጣም ነው የምወደው። እና ደግሞ ቃሪያው መብላት ግዴታ አይደለም፣ ግን ውሃ የሚያስጠማ ባህሪ ያመጣል ቃሪያ ሲኖረው። ለዛ ነው የወደድኩት እኔ ቃሪያውን። ስለዚህ ይሄ ለቁርስ ለአራስ ቁርስ በጣም ቆንጆ ነው ብዬ እላለሁ። ይሁት እንዴት እንደሚያምር እንደዚህ አድርገን እናቀርባለን። ዛሬ ደግሞ ሌላ ያዘጋጀሁት ምንድን ነው? ጥብስ። እንደ ጥብስም አትሉትም እንደ መረቅም አትሉትም፣ ያው ራስ አድርጋ እንድትመገብ እንዲመቻት በሚል ነው። ሽንኩርቴን አብስያለሁኝ። በጣም ትንሽ ሽንኩርት ነው ያበሰልኩት። ስጋውን ደግሞ ደሙን አውጥቼዋለሁ። እንደዛ እኔ ብዙ ጊዜ ጥብስ ሰራ ማደርገውና መጥበሻ ላይ አድርጌ ደሙን አውጥቼዋለሁ። እንደምታዩት ቲማቲም ማደረግኩኝ። አንድ አምስት ደቂቃ ያው በኢንስታንት ፖት ስለሆነ አሁን እየሰራሁት ያለሁት አንድ አምስት ደቂቃ ጠበስ ጠበስ አደርገዋለሁ። ያው እርድ፣ ኮረሪማ፣ ጨው፣ ቁንዶ በርበሬ አይቀርም። እነሱን በደንብ አድርጌ ትንሽ አቁላለዋለሁ ማለት ነው። ይህንን ጥብስ ያው ብዙ ጊዜ ከአሁን በፊትም በሌላ ቪዲዮ ሰርቻለሁ። ቆንጆ ቅቤ ስለሆነ ያነጠርኩት ቅቤ ማደረግኩበት እንደምታዩት አላበዛሁ፣ መጠነኛ ነው ያደረግኩት። አሁን እዚህ ላይ የፈላ ውሃ አደርግበታለሁ። እንደ ስጋውም ኦልሬዲ ቆንጆ አድርጌ ከሽንኩርቱ ጋር ስለጠበስኩት ጣዕም አለው እና ደግሞ እንደ መረቅም ሆኖ እንጀራውን ራስ አድርጋ እንድትመገብ ትንሽ ውሃ አድርጌ ቢያንስ ለ10-12 ደቂቃ አበስለዋለሁ ማለት ነው። በደንብ ጣዕም እንዲኖረው ማለት ነው። ያው ፕሬዠር ኩክ ላይ አድርጌ ለ10 ደቂቃ ይበቃዋል። ለምን ስጋ ኦልሬዲ በመጥበሻ ላይ ስለጠበስኩት አቅም ብዙም ስለማይኖረው 10 ደቂቃ ይበቃዋል። እንደዚህ አድርገን የተለያየ ምግቦች እያደረግን ለአራስ ብንወስድ ጠቃሚ ነው እላለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑ። ስለተከታተላችሁኝ አመሰግናለሁ። ሼር እያደረጋችሁ ለምታበረታቱኝ ሁሉ በጣም አመሰግናለሁ። ደህና ሁኑ።